sia agli altri artisti. Mi sa raga, mi affetta la sera Udal. Ma la tizia ci mette lei, ma non so. Gare alla ma ti affetta la mia mamma. E no, Andrew, gli anni sera scarsere, andi anni sera carsere, alla mulatto. Se lei si, e lì da muovia. Beh, ነገር የሆነ ለውጥ ሰርች ማለት እፈልጋለሁ። ማለት የተፈጠርኩበትን አላማ ማሳካት ማለት የስራት የጀመርኩት ለማበላሸት ነው። ያበላሸሁትን ነገር መልሼ ለመተካት በማድረገው ጥረት በዛው ማ እውቀት እያገኘ መጣ ማለት ነው። ኢንቨስቲጌሽን ላይ ነው ስራ የመስራት ያሰብኩት። እዚህ ጋር ስታንዱ አለ፣ የኢንቨስቲጌሽኑ ማለት ነው። ስታንዱ አለ፣ እዚህ ጋር ሲሊንደር አለች። እዚሁ የተሰራች ሲሊንደር ናት፣ አቶ ሲሊንደር ናት። የሳት አፕል የምንጠቀምበት አፕል ሲሊንደር ናት። እዚህ ጋር የተለያዩ ክሊፖች አሉ። የምታያቸውን ኦብጀክቶች ልክ እንደዚህ ደርድረ በመያዝ የተለያዩ ክሊፖችን ተጠቅመናል። እዚህ ጋር ያለው ይሄ ጥቅሙ የምንሰጠውን ማለት ዲስትል ልናደርግ የፈለግነው ኦብጀክት የምንጨምርበት ቦታ ነው። ወይም ከዚህ የሚወጣውን ሙቀት ይዞ ሊያተነብ የሚችለው ኦብጀክት ይሄ ነው። እዚህ ጋር ኮንደንሰሩ አለ በአጠቃላይ እስከዚህ ድረስ የኢቫፖሬሽን ሲስተም ነው። ማለትም ውስጥ ያለው ነገር የሚተንበት ሲስተም ነው። እዚህ ጋር ደግሞ ያለው የኮንደንሰር ሲስተም ነው። ይሄ ዋተር ጃኬት አለው። ዋው አቅፎ ያዝልን። በውስጡ ቀጫጫ ቲዩብ አለ። ይሄ ከዚህ የተነነው ማለት ነው የሚወጣበት ቲዩብ ማለት ነው፣ ውስጡ አለ ማለት ነው። እና ይሄ ስራ ከዛም ደግሞ እኔ ደግሞ ለመስራት የሞከርኩት ያሻሻልኩት ነገር ምንድን ነው? ኮንደንሰሩ ነው። ከዚህ ውሃ እዚህ ውስጥ አለ እንደምታዩት። ውሃው ዋተር ጃኬት ውስጥ ያለው ውሃ ከዚህ በሚወጣው ኢቫፖሬሽን በሚወጣው ትነት ምክንያት እንትን ይሞቃል። ውሃ በሞቀ ቁጥር ደግሞ ውሃው ከሞቀም ከዛ ውስጥ የሚወጣው ጋዝ አሁንም ትነቱ እንትን ላይ ነው ማለት ነው፣ ኮንደንስ ላይ ነው፣ ወደ ሊኪድነት ላይ ቀየር ነው። ለምን ከዚህ የሚወጣው ሙቀት ነው፣ ሙቅ አየር ነው። እዚህ ጋር የምናገኘው ሙቅ ውሃ ነው ማለት ነው። ስለዚህ ምንም የሚቀየር ነገር ላይ ነው። ስለዚህ ይሄ ውሃ ግዴታ መቀየር አለበት ማለት ነው በየደቂቃው። ይሄዋ ደግሞ እንዲቀየር ምን ያስፈልጋል? እዚህ ጋር እንደምታዩ ዋተር ፓምፕ አለ። እዚህ የተሰራ ዋተር ፓምፕ ነው። ዋተር ፓምፑን ከዚህ ውስጥ ያለውን ውሃ መጥቶ ያወጣል፣ የሞቀውን ውሃ ማለት ነው። የሞቀውን ውሃ ካወጣን በኋላ ወደዚህ ወዳሉት ወደ ትልቁ ኮንደንሰር ያስገባል። ይህ ኮንደንሰር ሁለት ሲሊንደሮች አሉት። ከወደቁ እና አገልግሎታቸውን ከጨረሱ እቃዎች ነው የተጠቀም ነው። እዚህ ጋር አልሙኒየም አለ። ቦዲው ሙሉ የተሰራው ከአልሙኒየም ነው። እዚህ ጋር ውሃ ይገባል ማለት ነው። ውሃው መቀዝቀዝ ይጀምራል። ከጀርባው ፋን አለ፣ የአየር ከውጭ ያለውን አየር ይዞልን እንዲገባ ማለት ነው። እና ይህ አካባቢ ምናል ቀዘቀዘ ማለት ነው። ውሃው ከቀዘቀዘ በኋላ ተመልሶ ደግሞ ሪሳይክል ነው የሚያደርግ ይገባል ማለት ነው ወደ ኮንደንሰሩ። ስለዚህ እዚህ አካባቢ የሚፈጠረውን ሙቀት መቆጣጠር ቻለን ማለት ነው። እዚህ ጋር የሚፈጠረውን ሙቀት ከተቆጣጠርን ደግሞ የምናገኘው ሪዛልት ፒውር ሊሆንልን ነው ማለት ነው። ምንም አይነት ባክን ጋዝ አይኖርም፣ ምንም አይነት ትነት ኮንደንስ ሳይል የሚወጣ ነገር አይኖርም ማለት ነው። ያንን ለማስቀረት ነው የሁላ ሲስተም የተሰራው። እና እዚህ ጋር እንደምታዩት ይህ ዋና ውሃ ማስገቢያ ነው። ውሃ መጀመሪያ የማስገባው በዚህ ነው። ይሄ ከሲሊንደር ውስጥ ያለውን ውሃ የምንመጥበት ነው። ከሲሊንደር ያለውን መጠን ወደዚህ እናስገባው። በዚህኛው ቲዩብ አማካኝነት ከሲሊንደሩ ከመጠጥን በኋላ በዚህ ባለው ቲዩብ ወደ ኮንደንሰሩ እንከታለን ማለት ነው። ወደ ኮንደንሰሩ ከገባ በኋላ ከሞቀ በኋላ ደግሞ የሚወጣው በላይኛው ቲዩብ ነው ማለት ነው። ተመልሶ ወደ ታንከሩ ይገባል ማለት ነው። እዚህ ጋር የሁላ ሲስተም ተጠቅመን ፒውር ሪዛልት ማግኘት እንችላለን ማለት ነው። ይህም የተሰራበትም ዓላማ ያው ዲስቲሌሽን ሞር ከዚህ በላይ ጠቃሚና በቀላሉ መስራት እንድንችል ነው ማለት ነው። ይሄው አሁን እንደምታዩት እንትን ጀምሯል። እዚህ ውስጥ ያለው ሪዛልት መትነን ጀምሯል እና አይ ሪዛልቱ እንደምናየው ጠብ መንጠባጠብ ጀምሯል። አሁን በዚህ ሰዓት ምን እየሆነ ነው? እዚያ ከ ኃይለኛ ሙቀት እየተፈጠረ ነው ማለት ነው። ኃይለኛ ሙቀት በሚፈጠር ጊዜ ይሄ ኮንደንሰራችን እየሞቀ ነው ማለት ነው። እንደምታዩት ይሄ ኮንደንሰራችን እየሞቀ ነው። ዋተር ፓምፑን አስነሳሁት። አሁን ዋተር ፓምፑን አስነስቼዋለሁ። ዋተር ፓምፑ ሲነሳ ወዲያውኑ እዚህ ጋር የሞቀው ውሃ እየተቀየረ ነው ያለው። በዚህኛው እዚህ ውስጥ ያለ ወደዚህ የሚገባበት ፓርት ነው። እዚህ ሲሊንደር ታንከራችን ውስጥ ውሃ አለ፣ የሞላ ውሃ አለ። ውሃውን በፓምፕ እየተሳበ ወደ ኮንደንሰር እየገባ ነው ማለት ነው። ኮንደንሰር ውስጥ ደግሞ ያለው ውሃ
በዚህኛው ቲዩብ አውትፑት ይሄ ነው አውትፑታችን። አውትፑቱ ተመልሶ ወዴት እየሄደ ነው? ወደ ሲሊንደሩ እየሄደ ነው ማለት ነው። ምንም እዚህ ጋር የሚባክን ውሃ የለም ማለት ነው። መልሶ ሪሳይክል ነው የሚያደርግ። ሪሳይክል ሲያደርግ ደግሞ ዝም ብሎ ሪሳይክል ያደርግ። ዝም ብሎ ሪሳይክል ቢያደርግ እዚህ ጋር የሚፈጠረው እንትን ዝም ብሎ ሪሳይክል ቢያደርግ ኖሮ ሙቅ ነበር አሁን እየተፈጠረ የሚመጣው ማለት ነው። ግን ያንን መከላከል ችለናል ማለት ነው። ሙቅ እንዳይፈጠር እዚህ ጋር ኮንደንስ አድርገነዋል ማለት ነው። ሀገራችን ውስጥ በጣም ሲስተም የሚታወቅ አረቄ አወጣጥ ላይ ነው። አረቄ እናቶቻችን ሲያወጡ ይህን ሲስተም በባህላዊ መንገድ ቢሆን ያውቁታል። ግን ሞር እንደዚህ ግልጽና ያልተወሳሰበ አልነበረም ማለት ነው። ያው ሸንበቆ ላይ ጨርቅ ጠቅልሎ ውሃ ያፈሱበት ነበር፣ የተለያዩ ነገር ያደርጉ ነበር፣ ያው ኮንደንስ ለማድረግ ማለት ነው። እና እኛ ግን ይህንን በቀላሉ እንደዚህ መጠቀም እንችላለን ማለት ነው። አላማዬ ብክነትን መቀነስ ነው። ብክነትን መቀነስ እና ከዚህ በላይ የተሻሻሉ ቴክኖሎጂዎችን መፍጠር ነው። አንድ ነገር ሲሰራ ሁሉም ነገር ሳይድ ኢፌክት አለ፣ የጎንዮሽ ጉዳት አለ። እነዛን ጉዳቶች እንዴት ብለን እንከላከላቸው ነው። ይህ ዲስቲሌሽን በጣም ትልቅ ጥቅም አለ፣ ሳይድ ኢፌክት ግን አለ። ሳይድ ኢፌክቱ ምንድን ነው? የውሃ ብክነት አለ። የውሃውን ብክነት እንደዚህ አድርጌ ለመቆጣጠር ፓስ ችያለሁ። እዚህ ጋርም ደግሞ ቅድም እንደተናገርኩት ሲስተሙን ሰርቼ ከዚህ በላይ ደግሞ ሞር ጠቃሚ ላደረገው አስቤያለሁ። ማለት ሰዎች እንደ ልባቸው እንዲጠቀሙበት ወጥተው እስኪገቡ ድረስ የተለያዩ ነገር ሁላ ለኩሰውት ሻይ ቡና ብለው ቢመለሱ ራሱ ምንም ችግር እንዳይኖረው ማለት ነው። እስከዛ ድረስ ሁሉም ነገር ጨርሶ ሲጨርስ ሁሉ ነገር ጠፍቶ እንዲጠብቃቸው ነው ሀሳቢ። አለማችን ላይ ካሉ ትልቁ ችግሩ አንዱ ፍሪ ኤነርጂ ነው። ማለት የተለያዩ ነገሮች ወደ ስፔስ ይላካሉ። እነዛ ወደ ስፔስ የሚላኩት ማቴሪያሎች፣ ማሽኖች ግን በተለያዩ ጊዜያት ተቋርጠው እናያለን፣ ከሳተላይት ጀምሮ ማለት ነው። እነዚህም ደግሞ ለመከላከል ፍሪ ኤነርጂ ባሉበት ቦታ ምድር ላይ ፓወር ቢኖርም ግን ከዚህ ዛ ድረስ ኮንደንሰር መዘርጋት አንችልም። ስለዚህ እዚያ ያሉት ነገሮች ብዙ ጊዜ የሚጠቀሙት በሶላር ፓነል፣ በባትሪ ድንጋዮች ምናምን። ባትሪ ድንጋይ በጊዜ ቆይታ ሊበላሽ ይችላል። የሳተላይት እድሜው 50 ቢሆንም አሁን ግን እየኖረ ያለው እስከ 12 ምናምን ይኖርና ባትሪዎች ይገጥማሉ፣ ሶላር ፓኔሎች ይበላሻሉ፣ የተለያዩ ሲስተሞች ይገጥሙታል። ፍሪ ኤነርጂ ሰርቲ ማለት ከምድር ከምናገኛቸው ግብዓቶች ፍሪ ኢነርጂ በማግኘት ነፃ ፓወር ማግኘት ማለት ነው። እዛው ባሉበት ራሳቸው ያለ ባትሪም ያለ ሶላር ፓኔልም ነፃ ፓወር አግኝተው እዛው እንትን ተጠቅመን ፎርስን ተጠቅመን ማለት ነው። ምናሻ ተፈጥሯዊ ፎርሶችን ጉልበቶችን ተጠቅመን የራሳቸውን ኢነርጂ የራሳቸውን ቀለብ ራሳቸው እንደማዘጋጀት ማለት ነው። እንደዛ ለማድረግ አስቤ